እንዴት ነው ሰው ማመን የምችለው? እንዴትስ ነው እዚህ ዓለም ላይ ጥሩ ሰዎች አሉ ብዬ የማምነው? ፍቅር ሰሞኑን ዝም እንዳለች አስተውለሻል? እኔ አዲስ አበባ ያለው ስላገጠሙን ችግሮች በጥቅላላ ነገርኳቸው እና ቀለልኝ። የወጣቶች ማዕከሉ ለወደፊት ህይወታችሁ ብዙ አማራጮች እንዳሉ የምታውቁበት ቦታ እንዲሆን ነው የምፈልገው። አንተ ምንም ምትናገረው ልካረል አለኝ። እንደዚህ ቀየራል ብዬ አንድ ቀን አስቤ አላውቅም ነበር። እና ጥሩ ልጅ ስለሆነ ነው ስጦታ የሚሰጠኝ? አላምንም። በኋላ እንገናኛለን እንጂ እናት ለመሆን ተዘጋጅተሻል? ሁሉም ሰው የሚፈልገውን ነገር ያውቃል። አንቺ መሆን የምትፈልጊውን ነገር ታውቂያለሽ አይደል? ወደፊት ምን መሆን እንደምትፈልግ ስታውቅ እንዴት ነው የምጠነክረው? የኛ የሁላችንም ታሪክ ምዕራፍ 4 እሁድ ጥር 16 ይጀምራል በቃና